ይቅርታማ ይቅርታ። እና ዛይ ብርጥ ጋራ ጸላ ነው ጋር ቀጥ ጋራ ቤኪ ታስ አቶ ጋር ቲክቶክ ግዛሚሻ ነኝ ጋሞት ዱሪሽን ቢያርስ ግዛስ ሳሮ ጋና ኮያራኮ ወዚ ለድራ ያራ ሳሮኮ ሳሮኪ አይ አስ ይጨራጣ ወይ እዚ ነው አይ ነው ጋላ ሳይራ ይሹ ፋይታስ ታካ በጣም ሮስ ውጭ ድረፈነ ያርገ ሳሲ ያርስኮ ሃር በምጨን ኦሶ ዶማሪ ኤጎ ዳገለታ ዶማሪ ሰብራነ ባንክ ላንቀ ሎላ ሸግዛ ከቲ ማይ ኦኬ ቲ ዶይ አርክ ያራ አንጃ ኤላ ሻማ ሉላ ሺ ሐሳ ሐሹ ሳሮ ይረታ ሎላሼ ማይቆፈጣ እንኳን ወደ ሎላሼ ባህላዊ አልባሳት በደና መጥ ሰርታ ለመለወጥ ያለመች ባህልና ሴቷን በማስተዋወቅ የጀገነች እህታችን ከባህር ማዶ መልስ በራሷ ቀለም ብቅ ብላለች። ከዚህ ቀደም በተለያዩ ማህበራዊ ሚዲያዎች የጋሞ ህዝብን ባህልና ወግ በማስተዋወቅ የበርካቶችን ቀልብ ስባለች። አሁን ላይ ደግሞ ይህን አቅሟን በመጠቀም በአንድ ድንጋይ ሁለት ወፍ እንዲሉ ወዲህ ባህሏን እያስተዋወቀች ወዲያ ደግሞ የተለያዩ ብሔር ብሔረሰቦችን የክት አልባሳት በማስጌጥ ለደንበኞች ማቅረብ ጀምራለች። የሀገሬ ሰው ደግሞ ሰርቶ ኑሮን ለማሸነፍ የሚተጋን በማበረታታት አይታማም። ጀግኒት ከራሷ አልፏ ለሌሎች ለመትረፍ ራዕይን ሰንቃለችና በርቺ በሏት። ሎላሼ ባህላዊ አልባሳት የጋሞ ድንጉዛን ጨምሮ የተለያዩ ብሔር ብሔረሰቦችን ልብሶች በዘመናዊ መልክ አስቦ ያለብሶታል። ሆላ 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 አሶ እኔ ስለይ ዛሬ ሎላሼ ባህላዊ አልባሳት እገኛለሁ። በተለያዩ ማህበራዊ ሚዲያዎች ልጅት ልጅ አላት በሚል ስም እንግዲህ የጋሞ ዞን ስታስተዋውቅ የምናውቃት ጀግኒት አሁን ላይ ደግሞ ሎላሼ ባህላዊ የልብስ መሸጫ ከፍታ እየተንቀሳቀሰች ትገኛለች። ስለዚህ በተለያዩ ዲዛይኖች የምትፈልጓቸውን የብሔር ብሔረሰቦች የክት ልብሶችን ስለምታዘጋጅ እንድታዟት እንድታበረታቷት ጋብዛችኋለሁ። ሎላሼ ባህላዊ አልባሳት የሽመና ውጤቶችን በፈለጉት ዲዛይን በጥራት ያቀርባል። ለሰርግ፣ ምርቃት፣ ልደት፣ ለተለያዩ ስብሰባዎችና ዝግጅቶች የሚሆኑ አልባሳትን በተመጣጣኝ ዋጋና በተቀላጠፈ መስተንግዶ ያገኛሉ። አድራሻችን ጋሞ አደባባይ ፊት ለፊት መስካፈራው መታሰቢያ ህንፃ ከአባይ ባንክ በላይ አንደኛ ፎቅ እንገኛለን። ለበለጠ መረጃ ከታች ባለው ስልክ ቁጥር ያግኙ። ሎላሼ ባህላዊ አልባሳት ሎላሼ